ኢትዮጵያ ያልተነካ ከ200 ሜትሪክ ቶን በላይ የወርቅ ክምችት ያላት ሀገር ስትሆን ይህንንም ተከትሎ በተለያዩ የሀገሪቱ ክፍሎች በባህላዊ መንገድ ወርቅ የማንጠር ብልሃትና ጥበብን የተካኑ ከ1 ሚሊዮን እስከ 1.5 ሚሊዮን የሚደርሱ የወርቅ አንጥረኛ ዜጎች ያላት ሀገር ናት። በዚህም ምክንያት 2/3 ወርቅ በባህላዊ መንገድ የሚመረት በመሆኑ ከዘርፉ ሀገሪቱ የሚገባትን ያህል እንዳታገኝ አድርጓታል። ከቅርብ ዓመታት ወዲህም በዘርፉ የተሰማሩ ባለሀብቶችም የሰውን ኃይል በመተካት የሚሰሩ የተለያዩ ማሽኖችን በከፍተኛ የምንዛሬ ወጪ ወደ ሀገሩ ሲያስገቡ የተመለከቱ በቡራዩ ከተማ የሚገኙ 4 ወጣቶችም የወርቅ ማጠቢያ ማሽን ሰርተዋል። ከውጭ የሚያስገቡትን ማሽነሪ እዚህ ሀገር ውስጥ በመተካት አስበን ነው። ያንን ማይነሮች ሲቸገሩ በማየታችን ማለት ነው እና ይህንን ትሮሜል ስክሪንና ሼከር ዴኮችን ለመስራት የተነሳሳ ነው። በዛ የተነሳ ነው ማለት ነው። ሼከር ዴክ ይባላል። ጎልድ ዎሽ ፕላንት ነው እና ይህንን ከአፈር በውሃ አጥቦ ወርቅን የሚያወጣ ማሽን ነው ማለት ነው። 4ኛ ማሽናችን ነው የስንሰራው። መጀመሪያ የሰራነው ትሮሜል ስክሪን ይባላል ብልጄሻለሁ። ቀጥሎ ሼከር ዴክ ሰርተናል። ልክ በዚህ አይነት ሆኖ ትንሹ ሳይዙ ትንሽ ከዚህ አነስ የሚል ሼከር ዴክ ሰርተናል። 3ኛ አሁን ትሮሜል ነች ማለት ነው። 4ኛ ሼከር ዴክ ራሱን ወጣቶቹ ከሰሯቸው 4 ማሽኖች 2ቱን ወደ ስራ በማስገባት ውጤት ያገኙባቸው ሲሆን ከነሱ በመቀጠልም አሁን ላይ ወደ ስራ ለማስገባት በዝግጅት ላይ የሚገኘውን ሼከር ዲስክ የተባለውን የወርቅ ማጠቢያ ማሽን ሰርተዋል። ማሽኑ በዓለም ገበያ $200,000 ዋጋ ያለውን የወርቅ ማጠቢያ ማሽን የሚተካ ነው። የተቆፈረውን አፈር መጀመሪያ እስካቫተሩ እዚህ ላይ ይጭናል ማለት ነው። ሆፐር ይባላል። ሆፐሩም ስክሪን አለው። ትልልቅ ሮኮች ድንጋዮች እንዳይገቡ ተብሎ ከላይ ስክሪን አድርገንለታል እና ሆፐር ላይ ይጭናል እስካቫተሩ። ከዛ በኋላ ሼከር ዴክ ላይ ይገባል። ሼከር ዴኩ ደብል ስክሪን ነው፣ የመጀመሪያውን ሰፓሬሽን የሚሰራበት ነው እና 2 ስክሪኖች አሉት። ትልልቁን ድንጋይ መጀመሪያ በውሃ በስፕሬይ ባሮች፣ በቢጫዎቹ ስፕሬይ ባሮች ያጥብና በዛኛው በኩል ዌስት ያደርጋል። የምንፈልገው ማቴሪያሎች እኛ በካሽ ትሬ ማለት ነው እዚህኛው መሀል ሶሊስ ቦርድ ላይ እናገኛለን ማለት ነው። ማሽኑ በሰዓት ከ70 እስከ 100 ቶን አፈርን ማጠብ የሚያስችል ነው። አንድ ኤክስካቫተር አንዴ እዚህ ላይ የሚጨምረውን ማለት ነው፣ በሰው እንስራው ብንለው ከ10 እስከ 20 ሰው ማለት ነው በሁለት ሰዓት ውስጥ ላይ ጨርሰው ይችላል አጥቦ። ይሄ ማሽን ደግሞ ማለት ነው በሰከንድ ውስጥ ነው ያንን አንድ ኤክስካቫተር አጥቦ ከ10 እስከ 20 ሰከንድ ውስጥ ከላይ ላይ አርገፍክፎ አጥቦ ይጨርሰዋል ማለት ነው። ሌላኛው በመጠኑ አነስ ያለው ትሮሜል የተሰኘው ማሽን ደግሞ በሰዓት 10 ቶን አፈርን በማጠብ ወርቅን ከአፈሩ ለይቶ የሚያወጣ ማሽን ነው። ትሮሜል ነው የሚባለው የወርቅ ማጠቢያ ማሽን ነው። ድናሞ አለው። በኤሌክትሪክ የሚሽከረከር ነው። ይሽከረከራል። ውሃ ኢንስታሌሽን አለው። ከዛ በውሃው ሲሽከረከር አፈሩና እንትኑ በዛ ይወጣል። ከዛ ወርቅ በዚህ ይመጣል። ወርቅ እዚህ ላይ ነው የምናገኘው። አንድ ማሽን ሰርቶ ለመጨረስ ከ20 እስከ 30 ቀን እንደሚፈጅባቸው የሚናገሩት ወጣቶቹ ለራሳቸው ከፈጠሩት የስራ እድል በተጨማሪ ማሽኖቹ ወደ ስራ ሲገቡ ለሌሎችም ሰዎች የስራ እድል እንደሚፈጥሩ ይናገራሉ። እኛ ጋር የሚሰሩትም የሰው ኃይል የስራ እድል በመፍጠር እዛ አንድ ማሽን በሰራን ቁጥር እዛ ሳይት ላይ የሚፈጥረው የስራ እድል አለ። ስልጠና እንሰጣቸዋለን ለሰዎቹ፣ እንዴት እንደሚጠቀሙት፣ ኤሌክትሪክ ላይ የሚሰራ እንዴት እንደሚጠቀም፣ ውሃ ኢንስታሌሽን አለው እሱንም እንዴት እንደሚጠቀሙት እነግራቸዋለን፣ እናስተምራቸዋለን። ሰዎቹን ግዴታችን ነው እሱ። ዛሬ እዚህ ቦታ ላይ ለመድረስ ቀላል እንዳልሆነ የሚያነሱት ወጣቶቹ ስራውን ሲጀምሩ ምንም እንኳን የመስራት ፍላጎትና ጉልበት ቢኖራቸውም የፈጠራ ሀሳባቸውን ተቀብሎ ከእነሱ ጋር ለመስራት ፈቃደኛ የሚሆን ባለሀብት ማግኘት ግን ከባድ ነበር። ቻሌንጅ ነበሩት። ያንን አሳምኖ ለሰው ይህን ሁሉ ሪስክ ወስዶ ያንን ለመስራት በጣም ቻሌንጅ ነበረው። ፍላጎት እያላቸውም አይቶ ስለማያውቁ ሀገር ውስጥ ከውጭ የሚመጣውን ነው የሚሰሙት እንጂ ሀገር ውስጥ ሲሰራና ወርቅ ሲያወጣ አይቶ ስለማያውቁ ለማመን በጣም ያስቸግራቸዋል ሰዎችን። አሁን ግን ሰው አምነዋል፣ አይተዋል እና በጣም ደስ ብሎት እንትን እያሉ ነው፣ ወደኛ እየመጡ ነው አሁን ሰዎች። የስኬት ጎዳና ላይ ለመድረስ መውደቅ መነሳት የግድ ነው። ማንኛውም ወጣት ተስፋ ሳይቆርጥ ከሰራ የሚፈልገው ቦታ ላይ መድረስ ይችላል የወጣቶቹ መልእክት ነው።